ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የካስማ አድማጭ ተመልካቾቻችን አሁን የደረሰን ሰበር መረጃ አለ እንደሚከተለው ይቀርባል ፋኖ ዘመን ካሴ በፍርድ ቤት ነጻ መባሉን ተከትሎ በዛሬ ዕለት ከሰርታ ተጥቷል ከ ወራት በፊት መስከረም ወር ላይ የታሰረው ፋኖ ዘመን ካሴ ከትናንት በስቲያ አርብ ግንቦታ 25 ቀን 2015 ዓ.ም በተከሰሰበት በከባድ የሰው መግደል ወንጀል በነጻ እንዲሰናበት መወሰኑን ተከትሎ በዛሬ ዕለት ለወራት ከቆየበት የሰባት አሚት ማረሚያ ቤት ተፈቷል። የአማራ ህዝባዊ መሪፋኖ ዘመነ ካሴ ለስር ከተዳረገ በኋላ የአማራ ህዝብ ከስር እንዲፈታ በርካታ ጥረት ሲያደርግ ነበር። በዚህም በባህር በአማራ ክልል ከተሞች ዘመነ ይፈታ የሚሉ ሰልፎች ተካሂደዋል። ችሎቶችን በወጣቶች ተሞልተዋል። ዘመነ ካሴ ከታሰረ በኋላ ተመስርቶበት በክርክር ላይ የነበረው ክስ ህዳር 16 ቀን 2015 ዓ.ም ተዘግቶ ሌላ አዲስ ክስ መመስረቱ ይታወቃል ነገር ግን ከዛ በኋላ ዘመነ ችሎት አልቀርብም ማለቱን ተከትሎ የክስ ሂደቱ በምን ሁኔታ ላይ እንዳለ ሳይታወቅ ቆይቷል ጠበቆቹም እኛ ችሎት ቀርበን የምንከራከር ደንበኛችን ችሎት ሲቀርብ ነው ብለው ችሎት መቅረብ አቁመው ነበር የክስ መዝገቡ በመታየት ላይ የነበረ በመሆኑና ተዘግቶ ወደ መዝገብ ቤት በመመለሱ ተከሳሽ በሌለበት ሊታይ የሚችል አይደለም ሲሉ በአንድ ወቅት ጠበቃው ሄሩባየው ሲናገሩ ተደምጠዋል ይሁን እንጂ ዘመነ ካሴ እስከ መጨረሻው ችሎት የማይቀርብ ከሆነ ፍርድ ቤቱ ምን ሊያደርግ ይችላል ለሚለው ጥያቄ ምናልባት ክርክሩን በሌለበት በማካሄድ ውሳኔ ሊሰጥ ይችላል ወይንም ደግሞ መዝገቡን መዝጋት ያለ ፍርድ በስር እንዲቆይ ሊደረግ ይችላል የሚል ሀሳብ ሰጥተዋል በዛሬው ሁለት ከሰባት ዓሚት ማረሚያ ቤት የወጣው ፋኖ ዘመነካሴ በፋኖዎችና በወጣቶች ታጅቦ ከስር ቤት መውጣቱን ለማወቅ ተችሏል በባህር ዳር ከተማም በርካታ ህዝብ ለፋኖ ዘመነ ካሴ አቀባበል እያደረገ ነው